ወዳጄ እንደኔ ጭፈራ ቤት ታበዛ ነበር? እንደኔ መጠጥ ቤት ታበዛ ነበር? እንደኔ ነገ ያውቃል ብለህ ታውቅ ነበር? ካወቅ ወዳጄ ከአሁኑ አይምሮን አሰራው። እኔ ብዙ ጭፈራ ቤት፣ ብዙ መጠጥ ቤት፣ ብዙ ነገር ውስጥ ነበርኩ። እምነቴ ኦርቶዶክስ ነኝና እመብርሃን ከዚህ ላው ነገር ሁሉ አውጥታኛለች። አሁን ላይ መጠጡም ጭፈራውም መዝለሉም ትርጉም አልባ መሆኑን ያወቅኩት አሁን ነው። ቢሆንም አልረፈደም ወዳጄ። አንተም እንደኔ ሳይረፍድብህ አመሰግናለሁ።